ሰላም ጠና ይስጥልን ውዴቴ ኒውስ አድማጭ ተመልካቾቻችን እንደምናላችሁ ይህ የኢትዮ የዜና ሰዓታችን ነው ከዜናዎቹ ጋር አብሬያችሁ የምቆየው ጥጋቡ ደሳላኝ ነኝ ህወሀት ከትግራይ ሽሬ ወደ ጎንደር ለሚያደርገው ወረራ ያወጣው የዝግጅት እቅድ ተጋልጧል እቅዱ ምንድን ነው ለሚለው ሙሉ መረጃ እነግራችኋለን በራያ ግንባር የህወሀት ታጣቂ ቡድን መጠነ ሰፊ ዝግጅት ከማድረግ አልፎ ግልጽ ወረራ ፈጽሟል ወረራ የፈጸመባቸው አካባቢዎች የትኞቹ ናቸው ለሚለው የተጣራ መረጃለን ትሰሙታላችሁ የአፈራን ብስቶችና የትናንትና ውሎ የሚመለከት መረጃ ማለን እነዚህና ሌሎች መረጃዎችን ይዘን ቀርበናል ከዜናዎቹ ጋር አብሬያችሁ ቆየው ጥጋቡ ደሳ ላይ ነኝ ህወሀት ከትግራይ ሽሬ ወደ ጎንደር ለሚያደርገው ወረራ ያወጣዊ ዝግጅት ጋልጧል ለኢትዮ የደረሰው መረጃ እንደሚያመለክተው ህወሀት ከትግራይ ክልል ሽሬ እንዲሁም ከተንቤን አቅጣጫ በዚህ ሁለት ሳምንት ውስጥ የሰው ኃይልና ተተኳሽ መሳሪያዎችን በማይጸብሪ በአደርቃይ በዲማ በጠለምት ወረዳና በስቋሯል አልድባ በኩል ብዛት ያለው ኃይል በሌሊት በመኪናና በእግር በማጓጓዝ ወደ ግንባሩ እየተጠጋና ለዳግመኛ ወረራ እየተዘጋጀ እንደሆነ ታውቋል በዚህ መስመር ወደ ግንባሩ አሰብስፎ የሚገኙ የህዋት የሽብር ቡድን ክፍለ ጦሮች ባድመ አለውዬ አላጎን ደደቢት መትከልና ሀየት እንደሚባሉም ለማወቅ ተችሏል እነዚህ ስድስቱ ክፍለ ጦሮች ከአዳርቃይ አርማዲጋ በረሃ ሐዋዛ እና ማይጸብሪ በኩል የሚገኙ መሆናቸውም ታውቋል በተጨማሪም ተከዘ ቀይ ኮኮብ ሰቲት ጽናትና ውልቃይት የተባሉ አምስት ክፍለ ጡሮች ከኋላ የተዘጋጀ ደፈጣ በመያዝ ያሉ እንደሆነ የተገኘው መረጃ ያመለክታል እነዚህ ክፍለ ጡሮች ከማይ ጽምሪ እስከ በሜዳ ስላሴ በኩል የሚገኙ ናቸውም ተብሏል በሌላ በኩል በዚህ ሳምንት ውስጥ ፈንቅልና አልጋነሽ በሚል የሚጠሩ ሁለት ክፍለ ጡሮች በማይ ጥብሪና ዳርቃ መስመር በኩል እንደሚገቡም ተጠቁሟል በተያያዘ ዜና የተጠቀሱት የህዋት ክፍለ ጦሮች የሚመሩ የቡድን አመራሮችም ታውቀዋል በዚህም ግንባሮች በመምራት ላይ ካሉ አመራሮች መካከል ጀነራል ወርቃይኑ የአርሚው አዛዥ ኮሎኔል ሐጎስ ገብረ የ 1 ራ አኮር አዛዥ ወዲ የደደቢት ክፍለ ጦር አዛዥ ሲሆኑ ተስፋ አለም ጀነራል ምግብ ኃይሌ ጀነራል አብርሃ ተስፋዬ በቅጽር ስሙ ድንኩን የሚመሯቸው ሁለት አርሚ ጦሮችም እንደተዘጋጁ ለኢትዮ የደረሰው መረጃ ጠቁሟል የዚህ የሽብር ቡድን ዋናው አርሚ ዋና ማዘዣ ቦታም ሽሬ እንደሆነ የተገኘው መረጃ ያመለክታል የሽብር ቡድኑ አመራሮች አማራና ኤርትራ ጠላታችን ናቸው እስከ መጨረሻው እንታገላቸዋለን የእኛ ጠላቶችም ናቸው በሚል ፕሮፓጋንዳ ስራ እየሰሩና ወጣቶቹን ለጦርነት እያሰለፉ እንደሆነም ለማወቅ ተችሏል በሌላ በኩል የእነዚህ የህወሀት ክፍለ ጦሮች የትጥቅ ሁኔታም ተጋልጧል ግንባሩ አምስት መድፎች እንዳለው የተገኘው መረጃም ያመለክታል ከእነዚህም ያሉበት ቦታ የታወቁ ሲሆን ማይጽብሪ በረቂ የተባለ ልዩ ቦታው አንድ በአዳርቃይ ጃማወንዝ አንድ ማይልሃም የድንጋይ መፍጫ ክሬሽን ባለበት አንድ ማይጸምሪ ከተማን አልፎ የተከዜን ወንዝ ተሻግሮ አዲ ገብሮ የተባለው ከተማ እንዳለፉ አንድ መድፍና አንድ ታንክ እንዳስቀመጡም ከአካባቢ የወጣው መረጃ ይጠቁማል በተጨማሪ ተተኳሾችን በየጊዜው የተለያየ ቦታ በመቀያየር እንደሚያስቀምጧቸውም ታውቋል ቡድኑ ስምንት ሞርተር በግንባሩ ያሰለፈ ሲሆን መቶ ሰባት የተባለ ቢኤም ተተኳሽ በአዳርቃይ ግንባር በኩል ግብርና ቢሮ አካባቢ አንድ ይገኛል ዙ 23 3 እንዳላቸው አረቢጅ ላውንቸር ቁጥሩ ያልተገለጸ ድሽቃ ብሬን ስናይፐርና በነብስ ወከፍ ክላሽ የታጠቁ ሲሆን ቡድኑ በአጠቃላይ ሲታይ ከፍተኛ ተተኳሽ ጥረት እንደገጠመውም ለማወቅ ተችሏል አንድ መሳሪያ ከ10 መሳሪያ የሌለው ጀሌ ጋር የጣመሩ እንዳሰለፉም ነው የተጠቁመው በአጠቃላይ በዚህ ግንባር ከ3300 በላይ የሚገመት ሰው እንዳሰለፉም የተገኘው መረጃ ጠቁሟል የአሸባሪ ቡድን ዋና የኋላ ደጀን ዲማ ፍየል ውሃ ሜዳ ስላሴ ተከዚ ፓወር ፓወርና አበርገሌ የጭላ ተንቤን ዋሻ ላይ ተሰብስቦ እንደሚገኝ የታወቀ ሲሆን ተዋጊ ክፍለጦሮቹ ወደ ጠለምት ደደቢት ማይሃንሴ አዳርቃይ ሐዋዛ አርማደጋ በረሃ በዋልድባ ገዳም አቅጣጫ አሰልፎ ምሽግ አጠናክሮ እንደሚገኝ ለማወቅ ተችሏል ቡድኑ በአዳር ቡያ ከተማ እስካሁን ስድስት ወር እስኪሞላ ነው የጠበቅ ናችሁ ከዚህ በኋላ የእኛ ስልጠና ስልጥ ናችሁ ከእኛ ጋር ወደ ትግል ትገባላችሁ በሚል ለነዋሪዎቹ ቅስቀሳ ማድረጉ ተሰምቷል ህወሀት በጎንደር በኩል በአምስት አቅጣጫ ወረራ ለመፈጸም ዝግጅት ማድረጉም ታውቋል የህወሀት የሽብር ቡድን በአምስት አቅጣጫ ወረራ ለመፈጸም የተዘጋጀው አንደኛ በጠለምት በኩል ወደ በየዳና ጃና ወረዳ አቅጣጫ ሁለተኛ በአዳር ቃይ ወደ ዳባትና ደባርቅ ወረዳ አቅጣጫ ሶስተኛ በዋልድባ ገዳም በኩል ወደ ንጉሥ ዳዊት አርማ አቅጣጫ አራተኛ ደደቢትን አድርጎ የገባው በተከዜ ወንዝ ወደ ወልቃይት ማይጋባ አዲጎሹ በቆራሪት በኩል ሁመራ ለመግባት የታሰበ ሲሆን አምስተኛው ደግሞ በቅማንት ጽንፈኛ ታጣቂ ቡድን አማካኝነት ከላይ አርማ ወረዳ ጎንደር ለመግባት አቅዶ እየተንቀሳቀሰም ነው ተብሏል በአጠቃላይ ሽብር ቡድኑ ዓላማ በስቋር ዋልድባ ገዳም የሰሜን ጎንደር ወረዳና ቀበሌዎችን አድርጎ ጎንደርና ወልቃይትን በመቆጣጠር ሱዳን ለመግባት እንደሆነም ተጋልጧል በዚህም የህወሀት አመራሮችን ሱዳን ለማስገባትና ለማስመለጥ እንደሆነም መረጃዎች ያመላክታሉ ሱዳን የሚገኘው የሳምሪ የቅማንት ስንፈኛ ቡድን በጀኔራል ፍሳሐ ኪዳኔ በቅጽር ስሙ ፍሳሐ ማንጁስ የሚመራቸው በገዳሪፍ ክልል በከሰላ በከሰላ ዞን በረከት ሉግዲ አምዳይክና በባሶንዳ ዞን አምራኩባ ኩባ ቲሃ ፋውሸሪና በተባሉ ጠላት እንደሚገኝም ታውቋል በድንበር አካባቢ ያለው ታጣቂ በቲሃ በሉግዲ በሀምዳይክ በረከት ያለው በወልቃይት ሁመራ በኩልና በመተማ በኩል ለመግባት እየተዘጋጁ እንደሆንም ለማወቅ ተችሏል በተያያዘ ዜና የሽብር ቡድኑ የሚጠቀምባቸው ስልቶችም ተጋልጠዋል በተለይም ተተኳሽ መሳሪያዎችን ከቦታ ቦታ በየጊዜው ያቀያየሩ በማሳየት መሳሪያውን በሳር በቅጠል በአፈርና በአፈር በማመሳሰል እንዳይታይ በማድረግ ኃይል ሲያንቀሳቅሱ በአብዛኛው በግር መጠቀም የወገንን ቦታ አቀማመጥ በርቀት በመነጽርና በግር ቅኝት በማድረግ አካባቢ በተፈናቃዮች በነጋዴዎች አማካኝነት እያሰረጉ የወገንን አሰላለፍ ለማነፍነፍ መሞከር ከሚጠቀሙባቸው ስልቶች መካከል ናቸውም ተብሏል ወደ ራያ ግንባር ስናልፍ በራያ ግንባር የህዋ ታጣቂ ቡድን መጠነ ሰፊ ዝግጅት ከማድረግ አልፎ ግልጽ ወረራ ፈጽሟል በደጋዊ ራያ ክፍል ቆባ ድብኮ ጀመዶ ማርያም ቁልፍ አምባ ጭጫን አምባ የተመሳሰሉ አካባቢዎች ላይ በመውረድ ወደ ግዳን ለመሻገር በዝግጅት ላይ መሆኑ ተሰምቷል በአካባቢው መከላከያ ኃይል ቢኖርም ትእዛዝ አልተቀበልኩም በማለት ከአጸፋዊ እርምጃ መቆጠቡን የመረጃ ምንጮቻችን ገልጸዋል በተያያዘ ዜና ቡድኑ በዋልካ በኩል አድርጎ ጥቃት ለመፈጸም ሙከራ ያደረገ ሲሆን በአማራ ልዩ ኃይልና በመከላከያ የተቀናጀ ስራ ተመጥቶ ወደ ኋላ ተመልሷል ከዚህ ጋር በተያያዘ ከአላማጣ ጀምሮ እስከ ባንዲራ፣ ራርሄ አየር ማረፊያ ጥሙጋ ስላሴ ሰሌን ውሃ ሀርሌ አሞገደል ጎቱ የተባሉ አካባቢዎች ላይ ህብረተሰቡን አስገድዶ በመሰብሰብ ከመንግሥት ሠራተኛ እስከ አርሶ አደር እንዲታጠቅ እያስገደዱ ይገኛሉ አልታጥቅም ያለ ማንኛውም ግለሰብ አካባቢው ለቆ እንዲወጣ በማድረግ ላይ መሆናቸውም ተሰምቷል ህብረተሰቡ በከፍተኛ ቁጥር ከተጠቀሱት አካባቢዎች ወደ ቆቦና አካባቢው የተፈናቀለ ሲሆን ቆቦ መጠለያ ጣቢያዎች ያሉ በርካታ ተፈናቃዮች የእርዳታ አቅርቦት ባለመኖሩ ለከፋ ችግር መጋለጣቸውን ከስፍራው የተገኘው የኢትዮ መረጃ ምንጮቻችን ገልጸውልናል ወደ አፋር ግንባር መረጃዎቻችን ስናልፍ በሴሜናው የአፋር ግንባር ትናንትና ውሉና ዛሬ አዳሩን ውጊያ ሲካሄድ የዋለ ሲሆን በዛሬ ሁለት ከፍተኛ ውጊያ ከተካሄደባቸው ግንባሮች መካከል ና ኮናባ ይገኛሉ ከአራቱም ማዘናት በከፍተኛ ቁጣ ወደ አውደ ውጊያ ያመራው የአፋር ህዝባዊ ሰራዊት በጥንቃቄና በተደራጀ መልኩ እጅግ አስቸጋሪና ውስብስብ ሰንሰላት አማተራሮች ውስጥ ከጠላት ጋር እልህ አስጨራሽ ውጊያ ሲያካሄድ ውሏል የተቆጣው የአፋር ህዝባዊ ሰራዊት በራህሊና የኮናባን ግንባሮች ላይ ጠላት በከፍተው የተቀናጀ ጥቃት በርካታ ቁጥር ያለው የጠላት ኃይል በመደምሰስ የተለያዩ የግልና የቡድን መሳሪያዎችን ማርከዋል የአፋራና ብስት በዛሬው ውጊያ ሁለት ከባድ ምሽጎችን የሰበሩ ሲሆን አንድ የስንቅና አንድ የመድኃኒት መጋዘንም ጭምር በመቆጣጠር ወራሪው ጠላት ላይ ከፍተኛ ኪሳራ ማድረሳቸው ተሰምቷል በሌላ ዜና በሰራዊት ውስጥ ጀግና መሆን በራሱ በቂ አይደለም ጀግና ማፍራት ይገባል ሲሉ ጄኔራል አባቦ ታደሰ ተናግረዋል በመከላከያ ሰራዊት ውስጥ ጀግና መሆን ብቻ በራሱ በቂ አይደለም ጀግና ማፍራትና ሌሎች ጀግኖችን መፍጠር እንደሚገባ የጦር ኃይሎች ምክትል ጠቅላይ ማጆርሽም ጄኔራል አባቦ ታደሰ ገልጸዋል የኢትዮጵያ ፕሬስ ድርጅት ዘገባ እንዳመለከተው የደቡብ ዝ ጀብድ ብለፈጽሙ የሀገር መከላከያ ሰራዊት አባላት የእውቅና መርሃ ግብር አከናውኗል በውቅና መርሃ ግብሩ ላይ የተገኙት ምክትል ጠቅላይ ታማጆርሹም ጄኔራል አባቦ ታደሰ እንደገለጹት የደቡብ ዝ አንድ አመት ከአምስት ወር ፈታኝ ጦርነት አድርጓል በርካታ ተጋድሎች ፈጽሟል የደው ዝ የሚና የሚማሩበትና የሚኮሩበት መሆኑን ጠቁመዋል በጋሸና ግንባር ስንለካችሁ በዛ ደረጃ ትወጥታላችሁ ተብሎ አልታሰበም ነበር ያሉት ጀነራል አባው ታደሰ እዙ ከተጠበቀው በላይ ጀብዱ መፈጸሙን ተናግረዋል እዙ የተሰጠውን ግዳጅ ብቃት ሲፈጽም የአሸባሪ ቡድን አከርካሪ ሰብሮ ነው ብለዋል በሃርቡ ሐሙሲት ጋሸና ኩታበር ላይ የፈጸመው ጀብዱ ታሪክ የሚያወሳውና ለሰራዊቱ መማሪያ ይሆናል በጦርነቱ ጀግና መሆን በቂ አይደለም ጀግና ማፍራት ይጠበቅባቸኋል ሲሉም ለእዙ አመራሮች አሳስበዋል ከሀገር መከላከያ በተጨማሪ የዞብል የድሬሮቃ መርሳ ሚሊሻዎችና ሌሎች የጸጥታ አካላት ጀብድብ መቸም አይዘነጋም ብለዋል በተያያዘ ዜና የአማራ ክፍር የአፋር ክብር ነው ሲሉ አቶ አወል አርባ የአፋር ክልል ርዕሰ መስተዳደር በውቅና ዝግጁ ላይ ተናግረዋል አሸባሪ ህወሀት ከፍተኛ ሽንፈት ከመከናነቡም በላይ በምርቃና ኢትዮጵያ እንደማትፈርስ አሁን በደንብ ገብቶታል ብለዋል ህወሀት መስጂድ ገባ ውሻ ነው ተቀጥቁጦ የተመራረው ያሉት ጥርሰ መስተዳድሩ በህይወት ለተረፈው የሰጠነው መልእክት ራሱን ኦዲት እንዲያደርግ ነው ብለዋል እናንተ አፋር ናችሁ ሲሉ የኢትዮጵያ ህዝቦች የአገር መከላከያ ሰራዊት ለአፋር የዋለውን ውለታ የከፈለውን የህይወት መስዋዕትነትም አድንቀዋል ተብሏል ህወሀት አማራና አፋርን ጠላት ብሎ ወረራ መፈጸሙ የሁላችንም ህመም ነው እኛ ግን ኢትዮጵያን ለመታደግ አብረን ተፋልመናል የአማራ ክብር የአፋር ክብር ነው ሲሉም ተደምጠዋል ለሰዓቱ የነበሩን ዜናዎች እነዚህ ይመስላሉ ለከሰዓት የዜና ጎጃችን እስከነገናኝ ድረስ ሰላም